34ኛ ሳምንት የእርግዝና ጊዜ ምን ይመስላል በሚለው መረጃ መጥቻለሁ። እንደምሰምታችኋል የዩቲዩብ ቻናል ቤተሰቦች፣ በዚህ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል ከመረጃው የምታገኙት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉልኝ። ሰብስክራይብ ስታደርጉ የምሰራቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ከጎን ያለችውን የደወል ምልክት መጫን አትርሱ። መረጃውን ላይክ አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖራችሁ ከሆነ ደግሞ ኮሜንት ላይ ልታስቀምጡልኝ ትችላላችሁ። የጤና ባለሙያዎችን በማማከር ለጥያቄዎቻችሁ ምላሽ ሰጣለሁ። መረጃው ለእናቶች በጣም ነው የሚጠቅማቸው። አባቶች ቢያገኙት እናቶችን ያግዙበታል። ስለዚህ ደስ እያላችሁ እንድታጋሩት በአክብሮት እጠይቃለሁ። አሁን በቀጥታ ወደ መረጃ ማልፍ ይሆናል። አብራችሁን ቆዩ። በ34ኛ ሳምንት የእርግዝና ጊዜ የልጁ የእድገት መጠን ከፍ እያለ አብዛኛውን የማህፀን ቦታ እየያዘ እየሸፈነ የሚመጣበት ሳምንት ይሆናል። እንደዚሁ በዚህ ሳምንት የልጁ እንቅስቃሴ በከፍተኛ ሁኔታ ስለሚሆን ምናልባትም በኃይል ሊራገጥ ይችላል። ይህን እርግጫውን ልትሰማ ትችላለች። ሰውነቱን ማሳሳብ ስለሚኖር የእነዚህ እንቅስቃሴዎች ስሜት ሊሰማት ይችላል። በዚህ ሳምንት ያለው ሌላኛው ነገር ወንድም ከሆነ ሴትም ከሆነች አሁን ላይ የሴክስ ሆርሞን ማመንጨት ይጀምራሉ። እንደዚሁም ወንድ ከሆነ ደግሞ የወንድ የዘር ፍሬው ወደ ውጭ የሚወጣበት ሳምንት ነው የሚሆነው። ምናልባትም በተወለደ ሰዓት ይህ የወንድ የዘር ፍሬው አካባቢ ከፍ ብሎና ወፍሬ መታየት እድል ሊኖረው ይችላል። ይህ ደግሞ ምናልባትም ከፍተኛ የሆነ የፈሳሽ መጠን ውስጥ ስለሚኖር ሊሆን ይችላል። እንደዚሁም የሆርሞን መለዋወጥም ስላለ ይህ ህብጠት ሊፈጠር ይችላል። ስለዚህ ከተወለደ ከሳምንታት በኋላ ይህ ማበጥ እየቀነሰ ወደ ትክክለኛው ቦታ እየተመለሰ ይሄዳል ማለት ነው። እንደዚሁም አሁን ላይ የመስማት አቅሙ በጣም ከፍተኛ ነው። ስለዚህ የእናቱን ድምፅ፣ የአባቱን ድምፅ፣ በቅርብ የሚሰማቸውን ድምፆች በትክክል ያውቃቸዋል፣ ይለያቸዋል፣ ያዳምጣል። ስለዚህ በዚህ ወቅት የተለያዩ ንግግሮችን ከእሱ ጋር ማድረግ መልካም ነው። ተረቶችን መንገር፣ ምክንያቱም ውስጥ ሆኖ የተነገረውን ነገር ምናልባትም ከወጣ በኋላ የማስታወስ ነገር ይኖረዋል ይላል ሳይንሱ። በተለይ ደግሞ ሙዚቃዎችን፣ መዝሙሮችን እየሰማ ከነበረ ሲወጣ ለነዛ ሙዚቃዎች፣ ንግግሮች ሪያክሽን ይኖረዋል። ስለዚህ እነዛን የመለየት ነገር ስለሚኖር ከወዲሁ ከልጅ ጋር ያለን ግንኙነት ማጠንከር ይቻላል ማለት ነው። አቀማመጡን በተመለከተ ደግሞ ቀደም ካሉ ሳምንታት ጀምሮ በጭንቅላቱ ወደ ታች ተገልብጦ የመቀመጥ ሊኖራቸዋል ብያችሁ ነበረ። ሁሉም ልጆች እንደዛ ላይ ይቀመጡ ይችላሉ። ምናልባትም ምጥ ሲመጣ የመገልበጥ አጋጣሚ ያላቸው ልጆች አሉ። ነገር ግን አብዛኛው ልጆች በጭንቅላታቸው በዚህ ሳምንት ላይም ወደታች የመቀመጥ እድላቸው በጣም ሰፊ ነው። ምናልባት በዚህ ሳምንት አልትራሳውንድ የመታየት እድል ያላት እናት ካለች አቀማመጡ ወደታች መሆኑን መመልከት ትችላለች። ስለዚህ ወደ ውጭ ለመውጣት አሁን ላይ እያመቻቸ የተለያዩ መንገድ እየጠረገ ነው የሚባለው፣ እንደዚህ አይነት ነገሮችን እያደረገ ይገኛል። ለዚሁም አንዱ ማሳያው ጭንቅላቱ ወደታች መገልበጡ ነው። አጠቃላይ የጽንሱን የእድገት መጠን በተመለከተ ደግሞ 17.7 ኢንች ርዝማኔ ሲኖረው ከ2 ኪሎ ግራም እስከ 2.1 ኪሎ ግራም ድረስ ደግሞ ክብደቱ ይመዝናል። ይህ ደግሞ በአጠቃላይ የዱባ መጠን እንዲኖረው ያስችለዋል። አሁን ላይ የተለያዩ ምልክቶችን ማሳየቷን ትቀጥላለች። የተለያዩ አካላዊ ለውጦች በሷ በኩል ሊኖሩ ይችላሉ። የሰውነት መጠን መጨመር፣ የፊት ማበጥ፣ የእጅ የእግር ማበጥ፣ እነዚህ አካላዊ ለውጦችን ልትመለከት ትችላለች። እንደዚሁም እጅ እና እግር አካባቢ የመደን
የመደንዘዝ ስሜት መሰማት ሊኖር ይችላል። የሰውነት ሙቀት መጨመር፣ ቃር፣ የምግብ አለመፈጨት የሚቀጥሉ ምልክቶች ናቸው። እንደዚሁም አሁን ላይ የወገብ ህመም ሊኖር ይችላል። ለመተኛት መቸገር የሚቀጥል ምልክት ነው። የድካም ስሜት ይኖራል። ቶሎ ቶሎ ሽንት መምጣት፣ ቀደም ሲል ነግሬያችኋለሁ፣ ጽንሱ ወደታች ሊጫና ስለሚችል የሽንት ቶሎ ቶሎ መምጣት ሊያጋጥም ይችላል። ሌላው ደግሞ ለማየት መቸገር ወይንም ደግሞ ሲያዩ ብዥ የማለት ስሜት፣ የማዞር ስሜት ይኖራል። እንደዚሁም የምጥ ስሜት መሰማትም የሚኖር ምልክት ነው። የጡት መጠን መጨመርም ይኖራል። እነዚህና ሌሎችን ያጠቀስኳቸው ምልክቶች ሊቀጥሉ የሚችሉ ናቸው። እነዚህ ሁሉ ምልክቶች አንዲት እናት ይገጥማታል ማለት አይደለም። ከነዚህ ውስጥ ግን የተወሰኑት ከዚህ በኋላ የሚኖሩ በዚህ ሳምንትም የሚያጋጥሙ ምልክቶች ናቸው። ሌላው አሁንም ለራሷ የምታደርገውን እንክብካቤ፣ ጥንቃቄ በደንብ ማስቀጠል ያለባት ወቅት ነው። አሁንም አመጋገቧ ላይ ወደኋላ ማለት የለባትም። የተመጣጠኑ ምግቦችን፣ በእርግዝና ወቅት የሚመከሩ ምግቦችን መመገቧን መቀጠል አለባት። እንዳልኳችሁ ካልሽየም ያላቸውን በኦሜጋ ስሪ የበለጸጉ ምግቦችን እንደዚሁ ማግኒዥየም ያላቸውን ምግቦች በዚህ ወቅት ብትመገብ በይበልጥ የሚመከሩ ናቸው። አይረን ያላቸው ምግቦች መረሳት የለባቸውም። ስለዚህ ፕሮቲን ያላቸው ምግቦች ብትመገብ ደግሞ ቀደም ሲል እንዳልኳችሁ የምግብ አለመፈጨቱን እንደዚሁ ምናልባት ድርቀት ሊገጥማ ስለሚችል ይህንን ነገር እንድትከላከለው እገዛ ይኖራቸዋል። ስለዚህ የተመጣጠኑ ምግቦችን መመገቧን መቀጠል እስከ መጨረሻው ጊዜ ያለባት። ውሃ መጠጣት መረሳት የለበትም። ሌሎች ፈሳሾችን እንደዚሁ መውሰድ ይኖርባታል። እንዲሁም ለክትትል በምትሄድበት ወቅት ስለ ልጁ አቀማመጥ መጠየቅ ይኖርባታል። ከፍተኛ የሚባሉ ምልክቶች ካሉም እነሱን ማሳወቅ ግዴታ ነው የሚሆነው። እታችኛው ሆድ አካባቢ ህመም ካለ፣ ከፍተኛ የደም መፍሰስ ካላት ማሳወቅ ይኖርባታል። ደም ግፊት መጠንን መቆጣጠር በጣም ወሳኝ ነው የሚሆነው። ከዚህ በኋላ እነዚህ ነገሮች ላይ በጣም ትኩረት እየሰጠን መሄድ የሚኖርብን ጊዜ ይሆናል። በተጨማሪም አሁን ላይ 15% የሚሆኑ እናቶች በዚህ ወቅት ለድብርት ተጋላጭ የሚሆኑበት አጋጣሚ ስላለ በተለይ ከፍተኛ የሆነ የድብርት ስሜት ውስጥ የምትገቡ እናቶች ካሏችሁ ምንም ወደኋላ ማለት አያስፈልግም። ለሐኪማችሁ ንገሩት። ምናልባትም የስነ ልቦና እርዳታ የሚያስፈልጋችሁ ከሆነም ሊሰጣችሁ ስለሚገባ ይህንን ነገር ለሐኪማችሁ ማሳወቅ ይኖርባችኋል። እንደዚሁም ከዚህ ስሜት ራሳችሁ ለማውጣትም ከቤተሰቦቻችሁ ጋር ጥሩ ጊዜ ማሳለፍ፣ እናንተን ዘና ሊያደርጓችሁ የሚችሉ ነገሮችን በመፍጠር ከዚህ ስሜት መውጣት ይኖርባችኋል። አጠቃላይ እረፍት ማድረግ፣ በቂ እንቅልፍ ማግኘት ይኖርባታል ማለት ነው አንዲት እናት። እነዚህና ሌሎች ነገሮች ይኖራሉ። ነገር ግን በዚህ ሳምንት ያለውን መረጃ ከብዙ በጥቂቱ በዚህ መልኩ አጋርቻችኋለሁ። የቀሩ ነገሮች ሊኖሩ ይችላሉ። ስለዚህ የጤና ባለሙያዎች የምትከታተሉኝ ከሆነ እነዚህ መረጃዎች ነበሩ ብላችሁ ኮሜንት ላይ ማስቀመጥ ትችላላችሁ። ቀጣይ በ35ኛ ሳምንት እንገናኛለን። ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉልኝ። መረጃው ለእናቶች ይጠቅማቸዋል። ስለዚህ ደስ እያላችሁ አጋሩት፣ ላይክ አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖራችሁ ከሆነ ኮሜንት ላይ አስቀምጡልኝ። ቸር ሰንብቱ።